በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ። ሴቷ ባለቅኔ። ከሁሉም በፊት የግዕዝ ቋንቋ ትምህርታችን በወቅቱ እንደተለመደው ባለመተላለፉ በጣም ይቅርታ እላለሁ። ያልተላለፈበት ምክንያት ማይበር አጋፒ ወይንም የፍቅር ህብረት የሚባል ወላጅ አልባ ህፃናትን የምናሳድግበት ማህበር ወይንም ድርጅት አለ እና ስድስተኛ አመቱን የሚያከብርበት ጊዜ ስለነበረ አመታዊ ሪፖርትን ለማዘጋጀት ወይንም በአጠቃላይ በዓሉን ለማዘጋጀት ጊዜ መውሰድ ስለነበረብኝ ነው እና ለበጎ ነው ማለቴ ነው። በዚህ አጋጣሚ ወደዚሁ ህይወትን የማዳን ወላጅ ከማጣታቸውም ሌላ በረሃብ የሚሰቃዩ ህፃናትን የመርዳት ስራ መሳተፍ የምትፈልጉ ካላችሁ ፍላጎታችሁን ለመግለጽ በኢሜይል ልታነጋግሩኝ እንደምትችሉ ላሳስባችሁ እወዳለሁ። በየትም ቦታ ሁናችሁ መርዳት ትችላላችሁ። ባለፈው የግዕዝ ቋንቋ ትምህርታችን በሁለት ክፍሎች ወይንም ሰዎች መካከል የሚደረግ የግዕዝ ውይይት እንደማቀርብላችሁ ቃል ገብቼ ነበር። ሆኖም ግን ሌላ አዲስና ማራኪ ዝግጅት ስላገኘሁ አሁንኑ ቢቀርብ መልካም ነው ብዬ በማሰብ ውይይቱን ለሚቀጥለው የትምህርት ጊዜያችን አስተላልፈዋለሁ። በመሆኑም ዛሬ በዚህ የግዕዝ ቋንቋ ትምህርታችን እጅግ አስደናቂ እንግዳን ይዤላችሁ ቀርቤያለሁ። በሀገራችን ተዘውትሮ የተለመደ ባይሆንም ከወይዘሮ ገላነሽ ጀምሮ ውቅ የቅኔ ባለሙያዎች የሆኑ ሴቶች እንደነበሩ ታሪካቸውን እናነባለን። አሁንም በዘመናችን ቅኔ የተማሩ ሴቶችን ማየት እንደ ሰማይ የራቀ እንደ ትረት የሚወራ ቢሆንም መኖራቸው ግን እውን ነው። ከሁሉም በላይ አሁን ያለንበት ዘመን ግን እንኳን ቅኔ የሚያውቁ ሴቶች ይቅርና ግዕዝን የሚያውቁ ወይንም የሚማሩ ወንዶች እንደ ልብ የማይገኙበት ጊዜ እየሆነ መጥቷል። በዚህም ምክንያት ያውም በአሜሪካ ውስጥ የግዕዝን ቋንቋ ቅኔን ከነዚህ ማለኩና ከነታሪካዊ አመጣጡ ተንትና የምታስረዳ ሴት ባለቅኔን ማየት እንደ ተአምር የሚቆጠር ነው። የዛሬዋ እንግዳችን ባለትዳርና የልጆች እናት ስትሆን የምትኖረውም በሰሜን አሜሪካ ውስጥ ነው። ይቺ እህት የግዕዝን ቋንቋ አጣርታ የምታውቅ ስትሆን ቋንቋውን ብቻ አይደለም የቅኔ ምሁር፣ ከዚያም አልፎ ቅኔውን እስከ ዜማው አሳምራ ተምራለች። የዚች ባለቅኔ እህታችን ስሟ ወይዘሮ ልክየለሽ ትባላለች። የግዕዝን ቋንቋ በመናጠናበት በዚህ በአውደ ጥናት መድረክ መቅረብ ለብዙዎቻችሁ በተለይም ለሴቶች እህቶቻችን እጅግ ታላቅ መልእክት ያለውና ለትምህርት የሚያነሳሳ ማንኛውም ትምህርት የጾታ ልዩነት የማይገድበው መሆኑን የሚያሳይ መልካም አርአያ የሚሆን ነው ብዬ አምናለሁ። መልካም ግንዛቤ ሌሎችም እንዲያዩት ወይም እንዲሰሙት ማድረግና አስተያየታችሁን እና አድናቆታችሁን መጻፍን አትርሱ። ወስብሐት ለእግዚአብሔር።
ምስጢረት እስመ አማኑኤል በዓለም ወሃቡ ዘኢይሃልቅ ምስጢረ ውዳሴሃ ለድንግል መንክረ ውዳሴሃ ለድንግል መንክረ ውዳሴሃ ለድንግል መንክረ ውስብሐት ለእግዚአብሔር ዋዜማ ይባላል። ቅኔ ከመጀመሪያ ሲጀመር ሁለት ቤት ያለው ነው። ጉባኤ ቃና ይባላል። ሁለተኛው ሲል ዘአምላኬ፣ ሶስተኛ ቤት ያለው ነው። ሶስተኛ ሚበዙ ሶስት ቤት ያለው ሆኖ ግን ግጥሙ ትንሽ ረዘም ይላል። በአንደኛው ቤትና በሶስተኛው ቤቱ ነው የሚረዝመው። የአራተኛው ሄዋዜማ ይባላል። ከዛ ቀጥሎ ስላሴ፣ ቀጥሎ ከስላሴ ዘይዜ፣ ከዘይዜ ቀጥሎ ምወድስ፣ ከምወድስ ቀጥሎ እጣነ ሞገር፣ ከዛ ክብሬቲ። በየእንትኑ በየስቴፑ ሲሄድ ቤቶችን የግጥሙ ቤት እየጨመረ ይሄዳል። ቅኔ ማለት አንድ ቅኔ ሳብጀክት፣ ኦብጀክት፣ ቨርብ ያለው ነው መሆን ያለበት። ሳብጀክት ማለት ባለቤት እንለዋለን በቅኔ ቤት። ኦብጀክት ማለት ተሳቢ እንለዋለን። ቨርብ ማለት ደግሞ ዋና አንቀጽ ማሰሪያ ብለን ነው የምናስቀምጠው በቅኔ ቤት። እና ቅኔ ማለት ሳብጀክት፣ ኦብጀክት፣ ቨርብ ያለው ሆኖ ሰምና ወርቅ የያዘ ነው። ሰምና ወርቅ የያዘ ማለት አሁን ለምሳሌ ይሄ ቅኔ ስለ ቅዱስ ያሬድ እና ስለ እግዚአብሔር ለቅዱስ ያሬድ የገለጠለት ተአምራት ነው። ይሄ የትምህርቱ ምስጢር ነው። ለወርቁ የቅዱስ ያሬድ እግዚአብሔር ስለገለጠለት ቅዱስ ያሬድ የተለያየ ዜማዎች እንዲያመነጭ እግዚአብሔር እንደረዳው ሲሆን፣ ለሰሙ አንድ ሰው ጥረት አድርጎ ጥሩ ደረጃ ደርሶ ለፋሚሊው አንድ ነገር ሲያደርግ እንደ ስጦታ ነገር ወይም ለእህት ወይም ለእናት አሰርገዋ ማለት ሸለማ ማለት ነው። እና ቅዱስ ያሬድ ለኢትዮጵያ ሸለማት ሲባል ለወርቁ ሲሆን፣ ለሰሙ አንድ ሰው ለእናቱ ወይም ለእህቱ ወይ ለሆነ አንድ ጥሩ ነገር ሲያደርግላት ወይም ወርቅ፣ ሳንቲም፣ ነገር፣ ዳይመንድ ሲገዛላት ማለት ነው። ይሄ ለሰምና ወርቁ ሲሆን የወርቁ ዋናው ታሪኩ ቅዱስ ያሬድ ትምህርት በጀመረበት ጊዜ ትምህርት አልገባ ብሎ በጣም ተቸግሮ ኢቭን ፊደላት መቁጠር አስቸግሮት ተስፋ ቆርጦ ተመልሶ ሲሄድ መንገድ ላይ ደክሞት ከአንድ ዛፍ ስር አጥልሎ ቁጭ ብሎ እያለ ጉንዳን ወደ ላይ ወደ ታች ሲወርድ ስድስት ጊዜ አየው። በሰባተኛው ላይ ጉንዳኑ ወደ ላይ ሲወጣ ሲያየው ይሄ ጉንዳን እንኳን ስድስት ጊዜ ወድቆ በሰባተኛው ላይ የወጣ እኔም ተመልሼ ትምህርት በስርዓት ከተከታተልኩ እንደምንም ብዬ እግዚአብሔር ይገልጥልኛል ብሎ በእምነት እግዚአብሔር በማመን ተመለሰ። ተመልሶ ፊደሉ መቁጠር ብቻ ሳይሆን እግዚአብሔር ገለጠለትና ያልነበሩ ከሱ በፊት ያልነበሩ የዜማ አይነቶች እዝል፣ አራራይ፣ ግዕዝ ገልጠለት እስካሁን አብያተ ክርስቲያናት ሌሊት በሰዓታት ቀን በማህሌት ሰዋስወ ቅኔ ሲዘመርበት እግዚአብሔር ሲመሰገንበት የሚገኘው እግዚአብሔር አምላክ ለቅዱስ ያሬድ በገለጠለት የዜማ አይነቶች ናቸው። ከዚህ ውጭ የለም። እና በመጨረሻው ቤት
እግዚአብሔር የማያልቅ ምስጢር የድንግል ማርያም ሰጠው ማለት ደግሞ ለቅዱስ ያሬድ፣ ቅዱስ ያሬድ የድንግል ማርያም ውዳሴ ማርያሟ አባ ኤፍሬም በእመቤታችንና በመንፈስ ቅዱስ ፍቃድ አባ ኤፍሬም ውዳሴ ማርያም እስከ ሳንደ እያለ ካቀረበ በኋላ በእዝ በአራራይ በግዕዝ አድርጎ ደግሞ ቅዱስ ያሬድ አዝሞታል እና ከሱ ውጭ ዜማ የለም። እና ይሄ ቅኔ ይሄን ይመስላል። ስለ ሰምና ወርቁ የዚህ ቅኔ ባለቤት ወይ ደግሞ ሳብጀክቱ ቅዱስ ያሬድ ነው። ኦብጀክቱ ያው ዝማሬ ምስጋና ነው። ማሰሪያው ማለት ደግሞ ቨርቡ ደግሞ አሰርገዋ የሚል ነው። አሰርገወ ሸለመ የሚል ነው። አሰርገዋ ሸለመዋ የሚል ለኢትዮጵያ ማለት ነው። ከዚህ ቀጥሎ ትንሽ እንትን ልገልጸው የምፈልገው ቢኖር ይህን ሰዋስወ ቅኔ የመማር የፈለጉበት ምክንያት ቤተሰቦች የካህናት ናቸው። ብዙ ጊዜ ቤተክርስቲያን እንሄድ ነበር እና ቤተክርስቲያን መሄድ ወድ ነበር ልጅ ሁኜ። ግን ቤተክርስቲያን ሄጄ ተአምረ ማርያም የሚነበበው በግዕዝ ነው። መጽሐፍ ቅዱስ የሚነበበው በግዕዝ ነው። አሁን እንኳን ተሻሽሎ በአማርኛ እየቀረበ ነው፣ ግን የተወሰነ ነው፣ ሙሉውን አይቀርብም። ቅዳሴ የሚቀርበው በግዕዝ ነው። እስቲ በአሁኑ ጊዜም ቅዳሴ በአማርኛ ቢቀርብም በግዕዝ የሚቀርቡ ብዙ አሉ እና አዛታይም በሙሉ ግዕዝ ነበረ እና እዛ ገብቼ ለማስቀደስ ፍቅር እያለኝ ግን በቃ ቅዳሴው አያልቅም እንዴ ነው የምለው፣ ቦርድ ነው የምሆነው። እንደገና ምንድን ነው የሚሉ የሚነበበው መጽሐፍ ትርጉም ባወቅኩት፣ ቅዳሴውም ሲቀድሱ ምን እንደሚሉ ባወቅኩት የሚል ሀሳብ ያዘኝና አባቴን ስጠይቀው እንዴት አድርጌ ነው ይሄን ትርጉም ምን እንደሚሉ አይገባኝም እና እንዴት አድርጌ ነው የማውቀው? ባውቀው ደስ ይለኝ ነበረ። መቼ ነው የሚያልቀው ቅዳሴው አልልም ስለው፣ አይማ እንደዚህ ሰዋስው ከተማርሽ ግዕዝ ካወቅሽ እንደዚህ ታውቂዋለሽ፣ ግልጽ ይሆንልሻል ሲለኝ በዛን ጊዜ ነው የጀመርኩ። ጊዜው ኦልሬዲ አስረኛ ክፍል ተማሪ ነበርኩ። ስለዚህ መማር ያለብኝ ብዬ እቅድ ያደርኩት ሳመር ሳመር ማለት በኢትዮጵያ ክረምት ክረምት ነበረ እና 12ኛ ክፍል እስክጨርስ ወደ ሶስት እንትን የክረምት ወራት ነው የወሰደ ማለት ሶስት ወር ወደ 9 ወር ምናምን ማለት ነው እና ብዙ ጊዜ አይደለም የሚፈጀው። ፍላጎት ኑሮን ከተማር ይቀላል፣ የሚከብድ አይደለም። እና አሁን አንዳንድ ጊዜ ቤተክርስቲያን ውስጥ ሁኜ ሳስቀድስ አንዳንድ ሰው በጣም የሚጨንቀዋል፣ አያልቅም እንደ ቅዳሴው የሚል አለ። ትርጓሜው በሙሉ ግዕዙ ሁሉ ነገር ቢገባ ኑሮ እንደሱ አይልም። እንዲያውም ደስ እያለውም የእግዚአብሔርን ነገር እያሰበ ነበረ የሚቆየው እንጂ አያልቅም እንዲ አይልም ነበር። እና እኔ እንትን እዚህ ላይ መልእክት የማስተላለፍ የምፈልገው ክርስቲያን የሆነ ማንኛውም ሰው ይሄ ግዕዝ ቋንቋ ቢማር መጽሐፍ ቅዱስን በግዕዝ ነው የነበረ፣ ከግዕዝ ነው ወደ አማርኛ የተቀየረ። ስለዚህ መጽሐፍ ቅዱስን በግዕዙ አንብቦ ራሱ በግዕዝ ጥሬ ቃሉ አንብቦ በቂ እውቀት ማግኘት ይችላል። ቤተ ክርስቲያን ውስጥ ገብቶ በቅዳሴም መጽሐፍ ሲነበቡም አይጨንቀውም፣ ምክንያቱም ትርጉሙ ምስጢሩ ያውቀዋል ግልጽ ስለሚሆንለት እና እዚህ ላይ መልእክቴ ላስተላልፈው የምፈልገው ሁላችን ባለኝ በአቅሜ እንድተባበር እፈልጋለሁ እና ሁላችን ብንማር በየሄድንበት ሀገር ተጨማሪ ቋንቋ እያጠናን አይደለ? ያ የምናጠናው ለስጋዊ ነው። ይሄ ደግሞ ብናጠናው ለስጋዊ ብዙ ባንጠቀምበት፣ ግን መንፈሳዊ ህይወታችን እንጠቀምበታለን እና እንደዛ ለምን ማጥናት አለብኝ እንዲገባኝ ብዬ በአጭር ጊዜ ነው የተማርኩ። ግን አንዳንድ ሰዎች እንዲያውም ሳያቋርጡ ኮንቲኒስሊ የተማሩ ግን በስድስት ወር ምናምን የጨረሱ ሰዎች አውቃለሁ። እና የሚከብድ አይደለም፣ ሁላችን ብንማር ሁላችን ብናውቅ ጥሩ ነው። መልእክቴ ይሄ ነው። በተረፈ የእግዚአብሔር ቸርነት ከሁላችን ጋር ይሁን። በሚቀጥለው እንደዚህ ዝግጅቶች ሲኖሩ እናቀርባለን። ሁላችን እርስ በርሳችን እንማማራለን። ሰላም ሁኑልኝ።
ስላ